ሚሊዮን ዶላር ለግብጽ ዘመኑ ለየመን የተለያዩ ባለስልጣናቶች ሰጥተዋል። 2.5 ሚሊዮን ዶላሩ ግን በዛው አካባቢ በዛው ዘመን አሜሪካን ሀገር በጌታቸው አሰፋ አካውንት ውስጥ የገባ ብር አለ። አሜሪካን ሀገር ያሉ ጠበቆች ኢንፋክት ከዚህ ብር ጋር በተያያዘ የጌታቸው አሰፋን እና ሌሎች ከሱር ተያያዥነት ያላቸው ሰዎች በሌሎች ሰዎች ስም ክስ ያቀረቡበት ሁኔታ ነበር። ኢትዮጵያ ዜና አገልግሎት እንግዳ ሆኖ በመጋበዝ እስቲ ውይይታችንን በመጽሐፈው ስያሜ እንዴትነት እንጀምረው። የመጽሐፈው ስያሜ እንዲህ ይላል፤ የታፋኙ ማስታወሻ ከሰነአ የመን አየር ማረፊያ እስከ አዲስ አበባ የአፈና ህይወት በወያኔ እጅ ከ2006 እስከ 2010 ዓመተ ምህረት በሚል ርዕስ ተሰይሟል። እስኪ የስያሜው እንዴትነትን ይግለጹልን። ከመጽሐፉ ርዕስ እንጀምር ካልክ መጽሐፉ በአፈና ነው የመጣሁት እና አመጣጤም በላይ ለአፌን እና አይኔን ጠቅላላ በፕላስተር ተሸፍኖ ጭንቅላት ላይ ጆንያ ተደርጎ እጄም ወደ ኋላ ታስሮ በድብቅ ህገ ወጥ በሆነ መንገድ ነው። ህጋዊ የሆነ ነገር የለውም። የኢትዮጵያና የመን የእስረኛ ወይም ምናምን ስምምነት የላቸውም የመቀባበል ማስተላለፍ። ሁለተኛ በዓለም አቀፍ አየር ማረፊያ ከአንድ ሀገር ወደ አንድ ሀገር እየሄድኩ ነው፣ ኢትዮጵያ ምድር ውስጥም አይደለሁ። ስለዚህ ይሄ አፈና ነው። ስለዚህ ጉዳይ በተለይ እርስዎ የወያኔ ታፋኝ ነኝ ይላሉ፣ በመንግስት የመንግስት እስረኛ አይደለሁም የወያኔ ደህንነት ነው ያፈነኝ ይላሉ። የወያኔ ደህንነት ነው ያፈነኝ ሲሉ ምን እያሉ ነው? እስቲ ይህን ያብራሩልን። የእስራት ህይወት በወያኔ እጅ ነው የሚለው ያለው አፈናው ጀምሮ እዛ የመን ላይ የመጡት አራት ሰዎች፣ አሁን ደግሞ እነሱን ኮኦርዲኔት ሲያደርግ የነበረ አምስተኛ ሰው እንዳለ እያደር ነው መረጃው የሚመጣው እንደነበረ ነው የምሰማው። አምስቱም ሰዎች ሰው የሆኑም በተወሰነ ደረጃ ስላወቅኩት በሙሉ ትግርኛ ተናጋሪ ሰዎች ናቸው። ከዛ ታፍኜ በሄድኩባቸው ቦታዎች መጨረሻውን አንድ አመት ከሶስት ወር ቆየሁበትን ክፍል እስከሚያገኙ ድረስ ተዘጋጅተው ስላልነበረ ከተማ ውስጥ የት እንደሆነ አላቅም። ያው ጆን የጭንቅላቴ ላይ ሲሄድ እየሄዱ ቦታ የለም እየተባሉ ሲመለሱ ነበርና በየደረሱበት ቦታ ሰዎችን ያነጋገሩት በትግርኛ ነው። መጨረሻም ላይ አንድ አመት ሶስት ወር ቆየሁበት ቦታ ላይ በሾፌርነት በምግብ አብሳይነት እና በጠባቂነት እና በመርማሪነት የመጡት ሰዎች ቁጥር በሙሉ ቁጥር 23 ናቸው። እነዚህ ደግሞ በሙሉ ትግርኛ ተናጋሪ ናቸው። ስለዚህ የመጀመሪያው ሰሞን ኢንፋክት እኔ ከአንድ ወር በኋላ የእንግሊዝን አምባሳደር እስከማገኙ ድረስ መቀሌ ሊሆን አዲስ አበባ ምንም የማውቀው ነገር አልነበረ እና አምባሳደሩን ጠይቀዋለሁ። ሳገኘው መቀሌ ነው ያለ ነው እንዴ ብዬ፣ እሱ የለም አዲስ አበባ ነው ያለኝ። ስለዚህ እኔ የፈለገው የተለያየ ብሔር ተወላጅ በደህንነት ውስጥ አለ የሚል ወሬ ቢወራም በዚህ ደረጃ ያገኘኋቸው ከሰላሳ በላይ ሊሆኑ ነው ጠቅላላ ተደምረው፣ ከአንዳቸውም ከሌላ ከትግርኛ ተናጋሪ ቋንቋ ውጭ ሰዎች ከሌሉበት እኔ የኢትዮጵያ መንግስት እስረኛ አይደለሁም የወያኔ እስረኛ ነኝ የሚል መደምደሚያ ላይ ነው የደረስኩት። እና በዚህ የተነሳ ነው በወያኔ እጅ የሚል በኢትዮጵያ መንግስት እጅ ወይ በኢትዮጵያ እስር ቤት የሚል ቃላት ያልተጠቀምኩት ሆን ብዬ ነው። እኔ በአፋኝነት ብቻ አይደለም የወያኔ እስረኛ ነኝ ያልኩት፣ በሌላ የተላለፉትን በፍርድ ቤት የሚቀርቡ ክሶችና ውሳኔዎች በሙሉ በወያኔ መረጃ ብቻ አይደለም ወያኔ ባለስልጣናትም ስልክ እየደወሉ ለዳኞች እንዲህ አይነት ፍርድ ፍረዱ ብሎ ትእዛዝ በሚሰጡበት ሁኔታ የሚሰራ የፍትህ ስርዓት እንደነበረ ነው ማቀው። ስለዚህ እስር ቤቱን ብቻ ሳይሆን ፍትህ ስርዓቱንም በሙሉ የሚቆጣጠሩት እነሱ ናቸው። በሌላ በኩልም እኔ ከእነሱ ጋርም ከመስራት ልምድ ነበረኝ በፊትም በሂደትም ጠቅላላ የተመለከትኩት እነዚህን ተቋማት የፍትህና የደህንነቱን ተቋም ብቻ አይደለም ሰራዊቱን በሙሉ ቶታሊ ይቆጣጠሩ እንደነበረ ቀደም ብሎ ባወጣናቸው አንዳንድ መግለጫዎች ላይ ሰው ሊሆን አይችልም ብሎ ያሰበውን ነገር በቅርቡ ዶክተር አብይ የደገመው ነገር ነው። እኛ በቺፍ ኦፍ ስታፉ ስር ያሉትን ሰባት ትልልቅ መምሪያዎች በሙሉ በመከላከያ ሚኒስቴር የወያኔ ሰዎች የተቆጣጠሩት በመሆኑ የተነሳ ሳሙራ በሌላ ቋንቋ መናገር አያስፈልገውም
ስብሰባ ሲያደርግ በትግርኛ ቋንቋ መናገር ይችላል እስከ ማለት ነው ይሄድ ነው የተሟል። ከዛ አልፎ ፖለቲካውን በሙሉ የተቆጣጠሩት እና ከነሱ ጋር ባንክ ግንባርነት የሚሰሩት ድርጅቶች በተላላኪነት የሚጠቀሙባቸው እንጂ ራሳቸው ህይወት የሌላቸው መሆኑን መወሰን እንደማይችሉ እናውቃለን። ከፖለቲካው አልፎ የአገሪቷን ኢኮኖሚ እንዳሻቸው የሚያዙበት ስለዚህ በኢትዮጵያ ውስጥ ምንም አይነት ነጻ የሆነ ከነሱ ቁጥጥር ውጪ የሆነ ህይወት ነበር ማለት አትችልም ያለው። ተቋሙም በሙሉ በቁጥጥራቸው ስር ነው። የቡድን ህይወትም በነሱ ቁጥጥር ስር ነው። የግለሰብ ህይወትም በዚህ በቁጥጥራቸው ስር ነው። ስለዚህ በኔ ላይ የደረሰ አይነት አፈና በሀገር ላይም ጭምር ነው ያካሄዱት። በጣም ቁጥራቸው በርካታ በሆኑ ቡድኖችም ላይ ነው። በጣም በርካታ በሆኑ የአገሪቷ ዜጎች ላይ ነው። ስለዚህ ይሄ ፍጹማዊ የሆነ የአንድ ቡድን ፈላጅ ቆራጭነት ነግሶበት የነበረበት ሀገራዊ ሁኔታ ነው የነበረው። በታፋኙ ማስታወሻ መጽሐፎ ላይ አያቶቻችን በመንግስትና በመሪዎች እንጂ በሀገር ላይ ቂም አይያዝም ብለው አስተምረውናል ይላሉ። የህወሓት ቡድን ግን በኢትዮጵያና በህዝቧ ላይ ቂም የያዘ አይመስልዎትም? ስልጣን ሊይዙ አካባቢ ከሰሩት ብትነሳ ተጨባጭ የሆነ በወደብ ጉዳይ ላይ መነጋገር የሚቻልበት ኤርትራ ነጻ ከመውጣቷ በፊት እድል ነበረ። በለንደኑ ስብሰባ ላይ ሄርመን ኮን የሚባለው አሁን በዚህ ሰሞን ለነሱ ጥብቅና እየቆመ ድምፁ የሚሰማው ሰውዬ በዚህ አጋጣሚ የኢትዮጵያን የባህር በር ጉዳይ አንሱ ብሎ ለመለስ ሲነግረው የባህር በር ጉዳይ እኛን አይመለከተንም ነው ያለው። እና በዛ የተነሳ በባህር ወደብ ላይ መደራደር የሚቻልበትን እድል በመዝጋት ኢትዮጵያን የሚያክል ትልቅ አገር አይ ቲንክ አሁን በዓለም ላይ በመሬት መጠኗ ትልቅ ሆኖ ባህር አልባ የሆነች ሀገር ኢትዮጵያ ሆናለች። በህዝብ ብዛትም ይህንን ያህል ህዝብ ብዛት ያላት ሀገር ሆና ወደብ አልባ የሆነች ሀገር ኢትዮጵያ ሆናለች። ሁለተኛ ከታሪኳ ጋር ስታያይዝ ከጥንት ጀምሮ ኢትዮጵያ የምትታወቅበት ከፐርዥያንስ ጋር አሁን ኢራን ከምንለው አገር ጋራ ና ከሮማን ጋር ተፎካካሪ የሆነ የባህር ኃይል የነበራት እንደውም የአክሱም የሚባለው ስልጣኔ ወያኔዎቹ የሚኮሩበት ስልጣኔ በዋነኛነት መሰረቱ ባህር የነበረው የባህር ኃይል የባህር ንግድ ነው የነበረው። የገዛ ታሪካቸውን ጭምር በካደ መንገድ የሄዱበትን አይነት የብሔራዊ ደህንነትና ጥቅም ጉዳት በማስከተል ነው የሚጀምረው ያለው። ከዛ ቀጥሎ በሀገሪቷ ላይ የዘርጉት የፖለቲካ ስርዓት አንድን አገር እንደ አገር እመራለሁ የሚል ኃይል አገሩ የሚበተንበትን የፖለቲካ ስርዓት የዘረጋበት ሁኔታ ነው የተፈጠረው ያለው። በጎ የሆኑ ቀና የሆኑ ፍትሐዊ የሆኑ በሀገሪቷ ውስጥ ያሉ የተለያዩ ብሔር ብሔረሰቦች የሚያነሷቸውን የቋንቋ መጠቀም፣ የባህል ማሳደግ፣ ራስን በማስተዳደር ስልጣን ከማዕከል ወደ ተለያዩ ዝቅተኛ እርከኖች እንዲወርድ ያቀረቧቸውን ፍትሐዊ ጥያቄዎች በሌላ መንገድ መፍታት ሲቻል በከፍተኛ ደረጃ በዘር የተካረሩ ድርጅቶችንና በዘር ላይ የተመሰረቱ ሌል ብዝሃንነት ማስተናገድ የማይችሉ አስተዳደራዊ ክልሎችን በመፍጠር አገሩን እንደ ሀገር የሚያዳክም በጋራ ቆሞ ሊታገላቸው የሚገቡ የጋራ ጉልበት የሚጠይቁ ድህነትን የመሰሉ ከውጭ ሁልጊዜም በጠላትነት ኢትዮጵያን ከሚያዩ በርካታ ኃይሎች ያሉ ከነሱ ራሱን መከላከል የሚችልበትን አቅምና ጉልበት እንዲያጣ ያደረገ ከፍተኛ የሆነ የፖለቲካ እኩይ የሆነ ተግባር ነው የፈጸሙት። በኢኮኖሚ መልኩ ብትሄድ ተመሳሳይ የሆነ ነገር ነው የምታገኘው። በአንድ ሀገር ውስጥ አንድ ሀገር ኢኮኖሚ በሁሉም ሀገሮች ላይ ከተመለከት እርስ በርሳቸው የሚደጋገፉ የኢኮኖሚ ክፍፍል የሚባል ነገር አለው። አንዱ አካባቢ የሚያመርተውን ሌላው አካባቢ ማምረት የማይችለውን እየተቀያየሩ እየተገበያዩ ነው የሚሄዱት ያለው። ወያኔ ግን ለማድረግ የሞከረ ያለው ሁሉንም ክልሎች ከሌላ ክልል በሌላ ክልል ምርት ላይ ዲፔንድ እንዳያደርጉ ከሌላ ክልል የሚመረት ነገር መግዛት እንዳይችሉ ወይም እንዳይተሳሰሩ በመግዛትና በመለዋወጥ ሁሉም ክልል የራሱን የሆነ የተዘጋ ኢኮኖሚ እንዲፈጥር ነው። ትግራይን ብቻ ብትወስደው ትግራይ በሁሉም ነገር በግብርና የማይመች መሬት በጣም በርካታ መሬት እያላቸው በግብርናም ራሱን እንዲችል ለማድረግ ከነበራቸው ፍላጎት ከጎረቤት ክልሎች መሬት የወሰዱበትን ሁኔታ ውስጥ የጨመራቸው ትግራይ የሀገሪቷ የኢንዱስትሪ ማዕከል መሆን ትችላለች ያለው በእርሻ ምርት ምንም ነገር ባይኖርን ሌላ ኢትዮጵያ ጋር የሚመረተው ምርት ወደ እኛ ሲመጣ እኛ ኢንዱስትሪ ምርታችን ሌላ ጋር እንልካለን በሚል መንገድ ማሰብ አለመቻላቸው ነው። ሁለተኛም
የፈለከበትን ያህል ገንዘብ ብታፈስበት ሊያዋጣ የማይችል ደረቅና ድንጋያማ ቦታ ሳይቀር ከፍተኛ ነዋይ እያፈሰሱ የእርሻ የምርት ቦታ ለማድረግ ያደረጉበት አካሄድ አለ። ይህ አካሄድ ለሁሉም ክልሎች ኢንዱስትሪያል ፓርክ የማያስፈልጋቸው ክልሎች ኢንዱስትሪያል ፓርክ እንዲኖራቸው ከኢንዱስትሪ ጋር የተያዘ ምንም ነገር የሌለበት ሁኔታ አሁን ጀምረውት የነበረው አግሮ ኢንዱስትሪ በማያስፈልግበት ቦታ ላይ የአግሮ ኢንዱስትሪ በሙሉ በሁሉም ቦታዎች ላይ ዝም ብለህ ስትመለከት ያው ቀርቶ ቢራ ፋብሪካ እንኳን ሳይቀር በሁሉም ክልሎች አንዳንድ የራሳቸው የቢራ ፋብሪካ እንዲኖራቸው የሚያደርግ ሂደት ከዚህ አይነቱ እርስ በርሱ ከተቆላለፈ የሀገራዊ ኢኮኖሚ ከመገንባት ጋር ስትመለከት የሰሩትን ስራ እንዳይቆላለፍ በማድረግ አንድነቱ የላላ የኢኮኖሚ እድገቱ እንዲቀጭጭ የሚያደርግ በጣም አባካኝ የሆነ በሪሶርስ ደረጃ በሰው ኃይል ደረጃ አባካኝ የሆነ ነገር ነው። ከኢኮኖሚው ጋር ተያይዘው ያሉትን ሌሎችን የፋይናንስ ስርዓቶችን ብትመለከት ፋይናንስ ለምሳሌ ያክል ብር እውር ነው፣ ካፒታል እውር ነው። ከአንዱ ክልል ወደ ሌላው ክልል ትርፍ አገኛለሁ ብሎ ባለበት ነው የሚንቀሳቀሰው። የሰው ጉልበትም እንደዛው ነው። የሰው ጉልበት ስራ ባገኘበት ቦታ ነው የሚሄድ ያለው። ካፒታልና የሰው ጉልበት እውር መሆናቸው እየታወቀ ግን በዘር ተመንዝረው በክልል ታጥረው እንዲቀመጡ በማድረግ ከፍተኛ የሆነ ካፒታልና የሰው ጉልበት እንቅስቃሴ በሀገሪቷ እንዲኖር ባለማድረግ በዚህ እንቅስቃሴ የተነሳ ከፍተኛ የሆነ መተሳሰር በጠቅላላ በኢትዮጵያውያን መካከል እንዳይኖር የሚያደርግ ስራ ነው የሰሩት ያለው። የገባንበትን ነገር በደንብ ልብ ብላችሁ ተመልከቱት ያለው ከፖለቲካ ከሀገር ደህንነትና ጥቅም ተሻግሮ በፋይናንስ ደረጃ ሳይቀር አገርን በዚህ ደረጃ እርስ በርሱ እንዲፋጠጥ የሚያደርግ የሚከፋፍል አይነት ነገር ነው ዘርግቶ ሄዱት ያለ ከሰብአዊ መብት ጥሰት ጋር የገቡበትን ነገር በአንድ በኩል ዲሞክራሲ የሚባል ነገር የዓለም ቋንቋ በሆነበት ሰዓት ላይ እነሱም ለማጭበርበር የዓለም ቋንቋ ሆኗል ብለው የዲሞክራሲ ጉዳይ የፋሽን ጉዳይ አይደለም፣ የኢትዮጵያ ሕልውና የሚቆምበት ትልቅ መሰረት ነው እያሉ እየተናገሩ ዴሞክራሲያዊ የሆነ ነገር በሙሉ ከሀገር ላይ እንዲወድም ዴሞክራሲያዊ እንቅስቃሴ ማድረግ የሚቻልበትን የፖለቲካ ምህዳር በሙሉ አጥበበው ለዴሞክራሲ የሚታገሉት ሰዎች በየጊዜው በየእስር ቤቱ እያጎሩ እንዲሰደዱ እያደረጉ እየገደሉ የሄዱበት ነገር ምንድን ነው የምትለዋለሁ? ጊዜ እኩይ የምንለው ነገር ይህን ይጨምራል። የሰብአዊ መብት ጥሰቱ እስከምን ድረስ እንደሚሄድ በቂ መረጃ አይተናል። በሰው ብልት ላይ ውሃ ማንጠልጠልን፣ ጥፍር መንቀልን፣ ወንድ ልጅ በጀርባው ተኝቶ ላዩ ላይ ሴት መርማሪ ሽንቷን የምትሸንባ እኛ ሰምተን አናቅም። እኛ እኔ እኩይ የሚለው ቃል ነው ወይስ በሽተኛ የሚለው ቃል የትኛው እንደሆነ ለእነዚህ ሰዎች የሚሰራው አላውቅም። እና እንዲሁ ዝም ብለን ተነስተን ከሜዳ ነው ወይ ወያኔዎችን እኔ በዚህ ደረጃ የማስቀምጣቸው? ዝም ብዬ ነው ወይ የኢትዮጵያ የፖለቲካ እውነታ በስነ ስርዓት ከተመለከት ነው የእውነታዎች ሁሉ እውነት ለኢትዮጵያና ለሕዝቧ ለጥቅሟና ለደህንነቷ ከወያኔ በላይ ጠላት የላትም የሚል ነገር 8 ዓመት በፊት የተናገርኩት ዝም ብዬ አይደለም ያለው። እንደውም ከእኔ በላይ ለእነሱ የቀረበ በትምህርት ቤትም ቢሆን መጥቼም ከእነሱ ጋር ለማገዝ በሰራሁበት ጊዜም ባልነበረኝ ግንኙነት እንደ ሰው ለሰው ከብዙ ርቀት ካለው ሰው በላይ ነው ማቃቸው ያለው። እንደ ሰው ለመቅረብ እንኳን ግን እንደ ሰው የምትቀርባቸው ሰዎች አይደለም የሆኑት ያለው። እነዚህ ከምን እንደተፈጠሩም ሊገባኝ በምን አይነት ጭንቅላት እንደሚያስቡም የማይገባኝ ነው። እኩይ ተግባራቸውን ወደ ትግራይ መውሰድ ትችላለህ ያለው። የትግራይ ህዝብ መሰረታዊ ጥቅም በምን መልኩ ነው የሚጠበቀው? በጣም በጠበበ በታጠረ ሁኔታ ነው ወይስ ትግራይ ህዝብ እንደ ልቡ በነጻነት የትም ቦታ ላይ ሄዶ መስራት የሚችልበት ካፒታል ካለው የትም ቦታ ሄዶ ኢንቨስት በሚያደርግበት እንደውም ከቁጥሩ ጋር ሲነጻጸር ቁጥሩ አነስተኛ በመሆኑ የተነሳ ስፋት ባለው ኢትዮጵያ በሚባል ጠንካራ በሆነ አገር ውስጥ መብቱ የተከበረበት ሁኔታ በመፍጠር ነው ወይስ አለ አይደለም በእነዚህ ሌቦች አማካኝነት ጭራሹኑ ጠቦ መገንጠል የሚል ነገር በጭንቅላቱ እንዲገባ በማድረግ ነው? ስለዚህ በየትኛውም መንገድ ብትወስደው የትኛውም አካባቢ ያለውን የትግራይንም ህዝብ ሆነ ሌላውም የተቀረውን የኢትዮጵያ ህዝብ በሙሉ በኩይ መሰሰራቸው ከፍተኛ በደል ሲያደርሱበት የነበረ ነው። ሰሞኑን የታፋኙ ማስታወሻ መጽሐፎ ሲመረቅ ዶክተር ዳኛቸው አሰፋ እንዲህ ብለው ነበር። ህወሓትን ከሚያውቁ ካህናት መካከል 5 ጥሩ ቢባል አንዱ አንዳርጋቸው ነው ብለዋል። እርሶም በታፋኙ ማስታወሻ መጽሐፎ የወያኔን እኩይነት ጠንቅቄ አውቃለሁ ብለዋል። እስቲ ስለ ወያኔ እኩይ ተግባራት ይንገሩን።
ምን ምን እኩይ ተግባራትን በኢትዮጵያ ፈጽሟል? የወያኔ በኢትዮጵያ ላይ ቂም መያዝ አሁን ነገሩ የስነ ልቦና ጉዳይ ነው የሚሆነው። ለምንድን ነው እንደዚህ አይነት ሰዎች የወጣቸው? ለምንድን ነው በጎ በጎም ለመስራት ለሀገርና ለህዝብ ያልፈለጉት የሚለው ነገር ከቀደም ካለው ህይወታቸው ጋር ይያዛል። የወያኔ ድርጅት አመራሩ ገና ከመጀመሪያው ጀምሮ በስብሃትና በነመለስ እጅ መውደቅ ሲጀምር ነው በሀገርና በህዝብ ላይ ቂም የያዙ ሰዎች የተቆጣጠሩት መምጣታቸው የሚያስታውቀው። ምክንያቱም አሁን በደም ከመረመርከው ሁላችንም የምናየው ነገር ግራ ነው የሚያጋባል። እንዴት ጤነኛ አእምሮ ያለ ሰው እንዲህ አይነት ነገር ይሰራል ነው የምትለው። ስለዚህ ጤነኛ የሆነ አእምሮ የሌላቸው ሰዎች መሆናቸውን የሚያሳየው ያደጉበት ማህበረሰብ ዝርዝሩን እንደኔ ስታውቁት ብቻ ነው። መለስ እና ስብሃት በትግራይ በተወለዱበት አድዋ ከተማ ውስጥ ቤተሰቦቻቸው ከጣሊያኖች ጋር በማገልገል በከፍተኛ ደረጃ በባንዳነት የተወገዙ ናቸው። ይሄ የባንዳነት ውግዘት እስከ ምን ድረስ አዋራጅ እንደነበረ ዝርዝሩን አድዋ ውስጥ ያሉ ሰዎች በዝርዝር ያጫውቷችሁ። ልጆቹ ገና ከህፃነታቸው ጀምሮ ከኢትዮጵያዊነት ጋር፣ ከኢትዮጵያ አርበኝነት ጋር፣ ከኢትዮጵያ ሰንደቅ ዓላማ ጋር፣ ከነዚህ ሁሉ ነገሮች ጋር በከፍተኛ ምሬትና ጥላቻ እንዲያድጉ ነው ያደረገው። በተኔ በቅርበት የማቃቸው ነገሮች የመለስ አያት እዛ ላይ ያ የነበሩት ያደው አውራጃ አስተዳዳሪ ለዚህ ባንዳ ልጅ ሰው ልጁን እንዳይድርለት ብለው ሚስት ከኤርትራ ሄደው ያመጡበትን ሁኔታ አስከፈት የፈጠረ አይነት ጫና ነው የተደረገባቸው። እንደውም ይሄ በፋክት ደረጃ ሽማግሌዎቹ አሁንም በህይወት ያሉ ያረጋግጡታል። በደረሰባቸው በዚህ በባንዳነት በደረሰባቸው መሳቀቅ ደብዳቤ ጽፈው አድዋ አካባቢ ያለ ተራራ ይወስደው ወፍ ለእግዚአብሔር እንድትሰጥልኝ በሚል ደብዳቤ ያስቀመጡ ሰው ናቸው። ይሄ ተረት አይደለም። አንድ ቤት ውስጥ በዚህ ደረጃ በባንዳነት ታሪካቸው ሲዋረዱ የመጡ ሰዎች አገር ቢጠሉ የሚገርም ነገር አይደለም ያለው። አርበኝነትን ቢጠሩ፣ ኢትዮጵያዊነትን ቢጠሩ፣ የኢትዮጵያ ሰንደቅ ዓላማ ጨርቅ ነው ቢሉ በእንዲህ አይነት የውርደት ስለ ንቦላ በባንዳነት ይዞ ያመጣቸው ታሪክ ትልቁ መነሻ እና ያው በህወሓት ድርጅት ውስጥ የዚህ አይነት አመለካከት ያልነበራቸው ሌላ መሪዎች በእነዚህ ሰዎች እየተሸነፉ በሄዱ ቁጥርና ድርጅቱ በጠቅላላውኑ በመለስና በነስብሃት ቁጥጥር ስር በወደቀ ቁጥር ጸረ ኢትዮጵያ የሆነው አመለካከታቸውና እምነታቸውን በስፋት በተከታዮቻቸው ጭንቅላት ውስጥ እየጨመሩ የመሄድ ጉልበት ነው ያገኙትና መነሻው ቂምና በቀል የምትለው አንድ ሰው ከሜዳ ተነስቶ ቂምና በቀል በአገሩና በህዝቡ ላይ ሊይዝ አይችልም ያለው። ምክንያት መፈለግ አለብህ። ከምክንያቶቹ አንዱ ትልቁ ምክንያት ይሄ ነው ብዬ ነው የማስበው። ስለ ቡድኑ እኩይ ተግባራት ሲያነሱ የመን ውስጥ ሲታፈኑ የወያኔ ደህንነት በቀላሉ እንዳላመጣዎት ተናግረዋል። ለዚህም ከፍተኛ ገንዘብ ከፍሎ ሊሆን እንደሚችልም አንስተዋል። ይህ ቡድን የሀገሪቱን ገንዘብ እየዘረፈ እርሶን ለማፈን እና ለሌሎች ተግባራት እንደዋለው ይጠቀሳል። ዓለም አቀፍ ኮሚኒቲውንም ለሌሎች ተግባራት እርሱ የሚሰራቸው ወንጀሎች እንዳይታወቁበት ለማስተባበያነት ወደ ውጭ ሲያስኮበልለውም ቆይቷል ይህን ገንዘብ። እስቲ ስለዚህ ጉዳይ ምን ይላሉ? እኔ ሲነገር የሰማሁት ከሀገሪቷ ካዝና $5 ሚሊዮን ነው የወጣው እና ከዚህ መካከል 2.5 ሚሊዮን ዶላር ስለዚህ ምልክ ከፍተኛ ገንዘብ ነው። ይሄ ገንዘብ ከዚህ ከደሃ ህዝብ አንድ ሰው ለማምጣት ተብሎ አንደኛ ለየመኖች የተከፈለው ትልቅ ነው፣ 2.5 ሚሊዮንም ይሆን። ሁለተኛ ግን ይህን እየተጠቀሙ ገንዘብ ምን ያህል እንደሚሰርቁና እንደሚዘርፉ ነው። በየትኛውም አገር ላይ ከኢትዮጵያ በከፍተኛ ደረጃ የዘረፉትን ሀብትና ንብረት በውጭ ሀገር የእነሱ ተሰሚነት ተደማጭነት እንዲጠናከር የውጭ መንግስታት በሚሰሩት ወንጀል ላይ ተጠያቂ እንዳያደርጓቸው ጥያቄ እንዳያነሱባቸው ሚዲያዎችም የሚሰሩትን ወንጀል የሰብአዊ መብት ጥሰት በዲሞክራሲ ላይ የሚያካሄዱትን ጠቅላላ አፈና በሀገር ላይ የሚያደርሱትን ዘረፋ የሚዲያ ትኩረት እንዳይስብ ለማድረግ ለጋዜጠኞች፣ ለፖለቲከኞች፣ ሎቢስት የሚባሉ እነዚህ አማላጅ የሚባሉ በመንግስት የስልጣን ኮሪደሮች ውስጥ እየዞሩ የመንግስትን ባለስልጣናት በአንተ ስም በጎ በጎን የሚናገሩ ለአንተ ጥሩ ጥሩ ነገር እንዲሰሩ የሚያደርጉ እነዚህን በሙሉ የገዙበት ያጠፉት ብር ለከት የለውም። ጋዜጠኞችን እኮ አዲስ አበባ ውስጥ እኛ የምናውቃቸውን ጋዜጠኞች አዲስ አበባ እያመጡ ሸራተን እያስቀመጡ
በከፍተኛ ደረጃ ያንገ ያንደላቀቁ ገንዘብ እየሰጡ አልፎ ተርፎ ከከተማው ውስጥ እየዞሩ ለነዚህ ጋዜጠኞች ህፃናት ሴት የሚያቀርቡ የነበሩ የወያኔ የደህንነት ሰዎች እንደነበሩ ነው የምናውቀው። እና ዛሬ እነዚህ አይነት ጋዜጠኞች ናቸው ወያኔ ስልጣን ላይ በነበረበት ጊዜ የፈጸመውን ግፍ በደንብ ለተመለከተ ላካሄደውን ዘረፋ በደንብ ለመተል በአንድ ቃል ተናግሮ የማያውቁ በዚህ ደረጃ ትኩረት ኢትዮጵያ ላይ አድርጎ የማያውቁ ሚዲያዎች የማያውቁ ዓለም አቀፍ ተቋማት ውስጥ የሚሰሩ ሰራተኞች አይን ባወጣ መንገድ መከላከያ በተኛበት ፍጅት ያካሄዱ እንደ ማይካድራ አይነቱ ቦታዎች ላይ ንጹሃንን በመቶዎች አንገታቸውን ያረዱ ሰዎችን በደል እንደደረሰባቸው አድርጎ የሚጮሁበትን ሁኔታ የፈጠሩት አሁን ያልከውን አይነት የሀገርና የሀብት ንብረት በደህናው ጊዜ ወያኔ እንዲጋሩ ያደረጋቸው ሰዎች ናቸው። ወያኔ ዘመን 30 ቢሊዮን ምናምን ዶላር ደርስ ይችላል በእርዳታ የመጣ ያለው። የዛሬ 15 ዓመት 16 ቢሊዮን ነው፣ ከዛ በላይ ነው የነበረው። እስካሁን ደርሶ ይሆናል። ግን ዓለም ባንክ ራሱ የዛሬ 15 ዓመት በፊት ወደ ሀገር ውስጥ ከገባው የእርዳታ ገንዘብ ይበልጥ በዘረፋ ወደ ውጪ የወጣው የዶላር መጠን ይበልጣል ብሎ ነው የጻፈው። 200 ሰው ገሎ መለስ እዚህ በምርጫ 97 ከ67 ሺህ ሰው በላይ በተለያዩ ቦታዎች ላይ አጉሮ 7 ቀን ባልሞላው ጊዜ የጂ 7 ስብሰባ ላይ ሄዶ በደም የተጨማለቀ እጁን እነዚህ መንግስታት የሚጨብጡበት ሁኔታ ነው የተፈጠረው ያለው። በዛሬ በኢትዮጵያ የዚህ አይነት ሁኔታ ተፈጥሯል? ዛሬ ሲንጫጩ የምትሰማቸው እና ይህንን በሚገባ መረዳት ይገባዋል ህዝብም ቢሆን የፖለቲካ ኤሊቱ ማለት ነው። መልካም አቶ አንዳርጋቸው፣ ከየመን ታፍነው ከመጡበት ጊዜ ጀምሮ 23 የደህንነት አባላት እንዳገኙት ተናግረዋል። በማንነታቸውም የጠቀሷቸው አሉ፣ የቋንቋ ማንነት እንዳላቸው። ይህ እንዲያውም እንዲህ ብለዋል፣ ሰው እኮ የአማራም የኦሮሞም መርማሪና ገራፊ ይናፍቃል ብለው አንዱን የደህንነት አባል አስኮርፈዋል። ነገር ግን ራስዎን የትግሬ እስረኛ ነኝ ብለው አያምኑም። በመጽሐፍዎ ላይ እንኳን ስለ ትግራይ ህዝብ ይቅርና ወያኔ ውስጥ ስላሉ ደጋግ የደህንነት አባላትም ጠቅሰዋል። ነገር ግን የህወሀት ቡድን የትግራይ ህዝብንና ራሱን አንድና ያው ናቸው ብሎ ይናገራል። እርስዎ ደግሞ ልዩነት አላቸው፣ እንዲሁም ወያኔ ውስጥ ደጋጎችም አሉ ይላሉ። እስቲ ስለዚህ ጉዳይ ማብራሪያ ይስጡን። በመጀመሪያ በወያኔዎች መካከልና በትግራይ ህዝብ መካከል ልዩነት እንዲፈጠር የሚያስገድደኝ ነገር እኔ ትንሽም ጊዜ ቢሆን አንድ አመት የሚሆን ትግራይ ውስጥ ተቀምጬ ያለሁ በኢህአፓ ዘመን ማለት ነው። ታሪኩ ረጅም ነው። አድዋ የሚባል ቦታ ነው ደግሞ የተቀመጥኩት። አድፍተዋ የምትባል ትንሽ መንደር ውስጥ ነው። ከገበሬዎች ጋር ነው የተቀመጥኩት። በዛ አንድ አመት ውስጥ የትግራይ ገበሬ የትግራይ ህዝብ ምን አይነት ደግ ህዝብ እንደሆነ፣ ምን አይነት እንግዳ አካባሪ ህዝብ እንደሆነ፣ ምን አይነት ሃይማኖተኛ ህዝብ እንደሆነ ያየሁበት እና የሁሉም የወጣቱም የእናቶችም የአረጋውያንም ደግነት ብዙ አጋጣሚዎች ነው። እኔ ጭራሽ ሆኖ በአንድ ኢንተርቪው ላይ እንደገለጽኩት በእነሱ ያላቸውን ነገር ለእኔ በመስጠት በተለይ በምደክምበት ሰዓት ላይ ከልጆቻቸው አፍ ወተት እየነጠቁ እንዳገግም በሚሰጡኝ የምግብና የመሳሰሉት እርዳታ ባይሆን ኖሮ ልሞት የምችልበትም እድል አለ። በጣም አስከፊ በሆነ ደረጃ አንዴ ተስቦ አንዴ ወባ ሌላ ነገር እያያዘኝ ብዙ መድኃኒት በሌለበት ሁኔታ ከዛው አስቸጋሪ ከሆነ ህይወታቸው በሚያደርጓቸው ድጋፎች ነው። እዛው ገበሬ ቤት ተኝቼ ነው የምነሳው እና እስከምን ድረስ እንደሄደ ደግነታቸው ለመናገር ከፈለግ ቤት ውስጥ እንደውም ስሙን ብርሃኔ ነው ብርሃኔ የሚባሉ ሰዎች ደጋግሞ ነው የሚያጋጥሙኝ። የነበረ ሰው ከአንድ ወር በሽታ በኋላ ወደ ደጅ የመውጣበት እድል ተፈጥሮ ወደ ጓሮ ሄጄ ሮጦ ሄዶ በገንቦ ነው ውሃ ይዞ የመጣው። ውሃ አምጥቶ ወደ ላይ እንደ ህጻን ልጅ እንዲያንጠልጥሎ ራሱን ያጠበኝ ጠቅላላ። እንግዲህ በዚህ ደረጃ የምታውቀውን የትግራይን ህዝብ እኔን አሰረኝ ብዬ አፌ ሞልቼ ልናገር አልችልም። እንደማያደርግ ያለውን ደግነትና ቀናነት አውቃለሁ። ያለውን የኢትዮጵያዊነት ስሜት አውቃለሁኝ። ያለው ወያኔዎች ትግራይ የኢትዮጵያ ቅኝ ናት፣ ኢትዮጵያ ማለት አማራ ነው፣ ስለዚህ ከአማራ ቅኝ ግዛት ነጻ ልንወጣ ነው የሚል ማኒፌስቶ 1967 መለስና ስብሀት ጽፎ ሲያቀርቡለት እኛ ኢትዮጵያዊ ካልሆንን ማን ነው ኢትዮጵያዊ የሚል ጥያቄ ጠይቋቸው መልስ ስላጡ ነው ማኒፌስቶን የቀየሩት።
ስለዚህ በዚህ ሁሉ አቋቋለሁ ስለዚህ የትግራይ ህዝብ ነው ያሰረኝ ሊል አልችልም እኔ አንድ ሁለተኛ ከወያኔም እንኳን ከሚለው ቃል ቀደም ያመጣቸው እንደውም በእኔ አጠቃቀም መሻሻል የነበረበት ነበር የጠባቡ እንድሮ እንደምለው ውጭ ሆኜ የወያኔ ጁንታ አስረኛ ነኝ ጁንታ ሳይሆን የወያኔ ጉጅሌ ነው የምለው እኔ ጁንታ የሚለው ቃላት እንደውም አያስፈልግ ነበር ጉጅሌ ብንጠቀም ነበር የሚሻለው እነሱም የሚገባቸው ነው ህዝቡም የሚገባው ቃል ነው የትግራይ ህዝብ የጠባብ የወያኔ ጉጅሌ እስረኛ ነኝ እንጂ የወያኔ አባላትም እስረኛ አይደለሁም ለምን እኔ ጋር እኔን ጠባቂ ከነበሩት መካከል እርግጠኛ ነኝ አብዛኞቹ ወያኔ ይሆናሉ ወያኔ ያልሆኑ ደህንነት ውስጥ ሊገቡ የሚችሉ አይመስለኝም ግን ከነሱም መካከል ያንኑ የተለመደው ትግራይ ህዝብ የሚያሳየውን አይነት ደግነት ጨዋነት የሚያሳዩ ደግሞ ነበሩ ቅድም ያነሳቸው የሀጭሩ ሰው ያልከው ብዙ ያደረገው ነገር አለ ያቺ ለተብርሃን ምላት ነርሷ የነዚህን የመሳሰሉ ያ ሰውጥ ከሌለ ቀስ ብሎ መጥቶ በሩን ከፍቶ ኳስ እንደሚወድ ስለሚያቀሱም ያርሰናል ደጋፊ ስለሆነ ያርሰናል ግጥም ያለ ጊዜ በጆሮ ማዳመጫው አንዱን ለኔ ጆሮ ላይ አድርጎ አንዱን እሱ ጆሮ ላይ አድርጎ እስቲ የሚያዳምጥ የዚህ አይነት የትግራይ ተወላጅ ነው ያለው እና እነዚህን ደግሞ ግምት ውስጥ ማስገባት አለብህ ሁሉም ወያኔ ነው ያሰረኝ ማለትም እንኳን ስህተት ነው ብዬ ነው ማስበው ከወያኔዎች መካከል በጣም የተወሰኑ ሰዎች በተሰጡት ትእዛዝ ሌሎችም ክፉ የምትላቸውም ቢሆኑ በዋንኛዎቹ የወያኔ መሪዎች ትእዛዝ ፈጻሚዎች ናቸው እንጂ በሰላማዊና በተረጋጋ ሁኔታ እንዲህ አይነቱን ክፋት በስፋት የሚፈጽሙ የወያኔ አባሎች ሊኖሩ ይችላሉ የሚል እምነት የለኝም እኔ ስለዚህ በጣም በጣም ጠባብ የሆነ የወያኔ ጉጅሌ እስረኛ ነበርኩ ብልሻል ነበረ ወደ ህወሓት ቡድን እኩይ ተግባራት እንምጣና ጥቅምት 24 ቀን 2013 ዓመተ ምህረት በሀገር መከላከያ ሰራዊት የሰሜን እዝ ላይ ጨለማን ተገና አድርጎ እኩይ ድርጊት ፈጽሟል። የሀገር ክህደቱን ያሳየ ጥፋት በሰራዊቱ ላይ ፈጽሟል። ይህን ድርጊት እንዴት ይገልጹታል? ምን ተሰማዎት? የመጨረሻው መገለጫ ያደረገው ይሄ ሰራዊት እዛ አካባቢ ምን ያህል ጊዜ ቆይቷል? በዛ ቆይታው ምንድን ነው የሰራው? መጀመሪያ ገና ከመቆየቱ በፊት በምን ምክንያት ነው እዛ ሄደው? ይሄ ሰራዊት እኮ የኢትዮ ኤርትራ ጦርነት ከመነሳቱ በፊት እኮ እዛ ሰራዊት ውስጥ እንግዲህ የወላይታም ሰዎች ይኖራሉ። መለስ እኮ የወላይታ የአክሱም ሀውልት ለወላይታ ምኑ ነው ያለው? ወላይታ እኮ ነው በኢትዮ ኤርትራ ጦርነት አክሱም ሀውልት ድረስ ወድቆ ደሙን ያፈሰሰው። በዛ ደረጃ እኩይ ንግግር የሚናገር ሰው የሚመራውን አገር አገሬ ናት ብሎ ነው ከሁሉም የኢትዮጵያ ክፍል ተሞ ኤርትራ እና ኢትዮጵያ ውጊያ በናደርጉበት ሰዓት ላይ ትግራይን ኢትዮጵያን ድንበር የትግራይን ህዝብ ለመከላከል ሄዶ መስዋዕትነት የከፈለ ነው። ሲጀመር ገና ይሄ ብቻውን እንኳን ከክብርም በላይ ክብር ሊሰጠው የሚገባ የሚያደርገው ነገር ነው የነበረው። ከዛ ቀበሮ ጉርጓድ ውስጥ በጥጫ በነበረበት ሰዓት ላይ ስንት አመት ነው የኖረው? ከቤተሰቡ ተለይቶ ሁላችንም በየአልጋችን በምንተኛበት ሰዓት ላይ በፈለግነው ሰዓት ላይ ልብሳችንን ማጠብ መቀየር በምንችልበት ሰዓት ላይ ስርዓት ባለው መንገድ ቁርስ ምሳ በምንልበት ሰዓት ላይ ከሰውነት በራቀ መንገዱ ነው የኖረው። ትንሽ መልክ ያለው ነገር ተፈጠረ ሲባል መረጋጋት መጣ ሲባል ከቀበሮ ጉርጓድ ወጥቶ ግን ከዛው አካባቢ መራቅ አደገኛ ሊሆን ይችላል ለትግራይ ህዝብ ብሎ እዛው ሰላም እያስከበረ እንደገና ወደ ልማት የገባ ነው። በመንገድ ስራ፣ በክሊኒክ ስራ፣ በትምህርት ቤት ስራ እንደገና ቀጥታ ገበሬውን ራሱን በማገዝ እርሻ በሚኖርበት ሰዓት ላይ አረም በማረም በመጎልጎል ሰብል ሲደርስ በማጨድ ያልሰራው ነገር የለም። አልፎ ተርፎ አቅምና ሀብት የሌላቸውን ቤተሰብ ልጆች ከደሞዙ እየቀነሰ ደብተር እየገዛ ትምህርት ቤት እንዲማሩ እስከ ማድረግ ድረስ ነው የሄደው ያለው። ያላደረገው ነገር የለም። ከዛም ተሻግሮ ከህዝቡ ጋር በከፍተኛ ደረጃ ተዋህዶ በጣም በርካታ ቁጥር ያለው እርስ በርሱ እዛው ከትግራይ ህዝብ ጋር ተዋልዶ ተጋብቶ ልጅ ሁሉ የወለደ እንዲህ አይነት ነገር ያደረገን ሰራዊት ኢሰብአዊ የሆነ ጭፍጨፋ ማካሄድ ነው የተደረገው ያለው። ይሄ እንግዲህ ቅድም ስንገልጻቸው ከነበሩት ነገሮች በሙሉ የከፋው የእኩይነታቸው መግለጫ ነው። ከዚህ በላይ ሌላ ምንም ነገር ሊገልጻቸው የሚችል ነገር የለም።